የአውሮፓ ሃያላን በርሊን የአፍሪካን ካርታ በጫጭቀው ተካፍለው ዳግም እንደጨርቅ መልሰው ተብትበው ሰፍተው የታሪክ ቡትቶ አልብሰው እናንተ ይሉናል እናንተ ያልታደላችሁ ምስኪኖች የእርስ በርስ የአንድነት ጠሮች ያልታደሉ ብርሃን ጨልሞላችኋል ጨለማ በርቶላችኋል ደስ ይበላችሁ ይላሉ ያልታደሉ ወገኖቼ ምን ዘመን ነው ሐሰተኝነት እንደውነት ወነተኝነት እንደሐሰት የተገለባበጠበት ጮሌ የተከበረበት ሌባ የተጀገነበት ቀላል የተሞገሰበት ጨዋ ሰው የቀለለበት ፍትህ የተጨለመበት ደንቆሮ ብቻ የሚያውቅበት ሊቅ የሚደነቁርበት ምን ዘመን ነው ዘመዶች ከባለንጦች ጋራ መደራደር መቼ ዋዛ ቀስም ያከስማል ቀኖናቸው ሳይበስል እንደጠነዛ ዳዋ እንደለከፈው ዋንዛ አጥንት ያረግባል ዝቃቸው ብቻ ለስልጣኔ ተክል ያንድ አገር ህዝብ ባንድነት ውል እማይከፍለው ዋጋ የለም አገር ነውና የታሪክ ደም በስልጣኔ የሚታደም ስልጣኔ እኮ ጽንስ ነው የወላድ እኮ ጭንቅ ነው የትውልድ አእምሮ በስልጥ አገር በህብር የሚያመጣው መቼ ዋዛ የኛ ጉዞ ቅድመ ታሪክ ይዞታችን አገር ዳግም ሳይቀረፍ ምድራችን ሳይቸረቸፍ ኢትዮጵያዊነታችን ክብራችን ሳንገፈፍ ለአዲስ ትውልድ አስረክበን እንደምን በክብር እንለፍ እኛ ስለኛ እንዴት እንትረፍ ምንስ ስልጣኔ እናስቀር ከባላንጣ ጋራ በብስለት እንዴት ስንደራደር ዲፕሎማሲ ሚሉትንም ምን ልክ ተልሙን አልፈራም ግና አልፈራም በሚል ልክ አርነቴን አላስገፋም መቼ ዋዛ ቅድመ ታሪክ ይዞታችን አገር ዳግም ሳይቀረፍ ምድራችን ሳይቸረቸፍ ኢትዮጵያዊነታችን ክብራችን ሳንገፈፍ ለአዲስ ትውልድ አስረክበን እንደምን በክብር እንለፍ እኛ ስለኛ እንዴት እንትረፍ ምንስ ስልጣኔ እናስቀር ከባላንጣ ጋራ በብስለት እንዴት ስንደራደር ዛሬ እኛ ፈተናችን ከምንችለው በላይ መቻል እንድንችል መገደዳችን ለዚህ ነው በግርድፍ ሳይሆን ማጤን ያለብን በበሳል ይሄ ፕሮፓጋንዳቸው በተሳካ የተውሳካል ነፍስ መመረዝ በመቻል እንኳንስ የዋሁን ቀል ብረት በሚፈጭ ምላሱ የጽኑን መንፈስ መንከሱ ተዋክተንበት በማናውቅ አዲስ ያምሮ ጦር ሜዳ ውስጣችንን በሚያደማን የህሊናን ተቋም ፍዳ እስከዛባም ያፋልሰን አምኖ መታመንን እዳ ቀሳፊ ያፍ ብልጠት ናዳ ንደፈንጂ ፋብሪካቸው ያገር አጥንት የሚጎዳ ከጦርነት የከፋውን የቅኝ ገዥ ፕሮፓጋንዳ ለመጋተር ለመቋቋም ተቅበን በመንፈስ ብርታት የጠና ትውልድ ማፍራት ነው የኛ ፈተና ጉዱ ከምንችለው በላይ መቻል እንድንችል መገደዱ ሆኖም ይኸው ችለነዋል በዚህ ባስደናቂ ትውልድ ጽናት ተቋቁመነዋል ጠላት የሚገፋን አንሶ እንዴት እኛው በእኛ መስነፍ እኛው በእኛ እንሸነፍ እንዴት ወጣን ማለት በውጤት ነው ሰርቶ ተሽሎ መገኘት በተግባር ነው መብለጥ ማለት በእውቀት አይደለም አፍ በመካፈት ጠላቶቻችን ያውቁናል እንደ ፊደል ያጠኑናል በብሌናቸው ሰንበለት ነሳሪ ጠቁሙናል ሃሁ ብለው ይምጉናል ገጽታችን ላይ እንደርኩም ገጠው ይፈለፍሉናል ክርችም ብለው ያዩናል እንደምን ባብ ያነቡናል ፊት ለፊታችን አጉርጠው አትኩረው ያስተውሉናል ሌናችንን ሲቀርፉን አንጎላችንን ሲገልጡን
ሞራችንን ሲተርቡን ራሳችንን ከኛ በላይ ከፍተው ተንትነው ስካውቁን ምንነታችንን ጠልቀው ማንነታችንን ቆጥረው ገበናችንን በጥርቀው አቅማችንን መጥረው ኛኑ በእኛ ዋናዘው ራሳችንን ከኛ ወስደው ገምግመው ተርትረው ሰፍተው እንደ ፊደል ያነቡናል አለባቸው ምህላቃል ቀድመ ታሪክ ገጻችንን ህላዋችንን የማድከም ታሪካችንን የማክሰም ብዙ ሺ ዘመን ነጻነት ወራሽ የመሆንን መቅደም ስልጣናችንን ማውደም ለዓለም ጥቁር ህዝቦች ተስፋ ያቆምነውን ሻማ ማጥለም ቅስማችንን ለማጨለም የማይወጥኑት ግፍ የለም ለካዘል ውርርድ ነው ካባቶች ታሪክ የውልቃል የማይታረቅ ትንቅንቅ በክብር እንጂ በውርደት አይል አንገታችንን ማቀርቀር እንደማይሆነን ያውቁታል የአውሮፓ ሃያላን ማለት ግብሩ ቅኝ ቅዠት አክራሪ ሩቅ ትርጉሙ ጦራጫሪ አጭር ትርጉሙ ወራሪ ድምር ትርጉሙ መሰሪ ቢሆንም የድገት ጥበቡን ቶሎ ያልተካነ ዘር ምንዝር እንደ ቀይ ህንዶች ድር ያጠፋታል ዘሩን ከምድር እንደና አውስትራሊያ የነሱን ተክለው በዚያ አገር ይሄን አውቆ መደራደር ጣንክሮ አብሮ መነጋገር ነው ፈተናው ያስተዳደር እሱ እኛን አወቅኩ እንደሚል እኛም እሱን እንዳወቅ ነው ማን ንገረው መራርጣው የሚልኩብን ደናቁርቱን መልምለው ነው አስተሳሰቡ የቸከ ነይ ብቻ ነኝ የማውቀው በል ተብሎ የተላከ አርቄ አስተዋልኩ እያለ ቁልቁል ተሸክፎልሁን በዳተኛ ጌታ ጠረን ሰጥነን የጥላቻ መርዙ ለጋራ ሰላም ነው ብሎ ሲቦጫጭቅ የጅምሱን እንደ ሪያ ማስጓስበቱን ማን ንገረው ፀሐይ የሚያመልኩ ህዝቦች ሌሊት ለጢስ ይሰግዳሉ ቅኝ ገዦችም ወንጌል ታቅፈው በጠመንጃ ያመልካሉ ነጥቆ በመበልጸግ ሴራ ከማንም ሽፍታ ይበልጣሉ ታዲያ ለኛም ቁም ነገሩ ከቅዠት አፋፍ መንቃቱ ለመጥደፍደፍ ሳቃትቱ በስልጠና መካበቱ የራሳችንን እስክንፈጥር ከነሱ ታኮ እስኮቅቱ በነሱ ጠመንጃ እነሱን ተቋቁሞ መገኘቱ በስልታቸው መቀኘቱ ለዘመናዊ ሰውነት ላካለ መጠን መብቃቱ በብሬት ሳይሆን በሰብና ከነሱ በልጦ መዝለቁ በእልክ ሳይሆን በታሪክ ግድ በአገር ህይወት ነውና ፍርድ ዳሬኛ አስከፊ ተግባ አውቀት ጉልበትና እውነት የኔ ብቻ ነው ከሚል ጋር ራሳችንን አርገን ለሀገር ጤና እንድንዋይ ዘመን ጥሎብን አላዋይ ጠላት በገዛ ፋብሪካው የፈበረከውን ጥይት በሰው ብድር ገንዘብ ገዝቶ መቋቋም የሱን ግፊት ለወቅት እንጂ ለዘላቂ አይሆንምና አስተማማኝ ኢትዮጵያ አንቺ ሁኚኝማኝ የነውና ያለሽ ምርጫ በንጋት እንዳትጨልሜ እንዳትበይ በቅርጫ ካቅማችን በላይ ማውቅን ከይታችን ሩቅ ማየትን ስልታቸውን መታደግን የዘመን እድገት ሳይረሳን አእምሮአችንን ማስገርን በግድ የሚጠየቅብን በተኛንበት ሳንቀር ዘመናችን ሳያልፍብን ስልጣናቸውን መካን ዛሬ ነው የሚጠየቅብን ስልጣኔኮ ጽንስ ነው የወላድኮ ጭንቅ ነው የትውልድ አእምሮ በስልጥ አገር በህብር የሚያመጣው አገር ነው የታሪክ ደሙ ስልጣኔ ነው አቅሙ ምንረክ ምስጥር የለኝም ያንድናት ወገን ለወገን የኛው መድኃኒት ያውን ኢትዮጵያ ማለት ሰላም ናት ለጦርነት አንቸኩልም ገፍቶ የመጣን ጠላት ግን ቴዎድሮስ ይሙት አልመረም ለዓለም መቀጣጫ ሲሆን ሳልሰብረው አልመለሰም Tobiya
የተወደዳችሁ ቤተሰቦቻችን የዛሬው ዝግጅት ይሄንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። እንግዲህ ለዚህ ዝግጅት መሳካት አብሮን የነበሩ ድርጅቶችን ማመስገን እንፈልጋለን። እነሱም ማርዳ ዲኮር፣ ብራኒ አደሬ ሞል ሁለተኛ ፎቅ ትገኛለች፣ እጅግ አድርገን እናመሰግናለን። እንዲሁም ለዩ ዲዛይን መገናኛ ቤልቪው ሆቴል ፊት ለፊት ያለ የባህል ልብስ አዘጋጅ ነው፣ እሱንም እንዲሁ እናመሰግናለን። ይህንን ዝግጅት ያለፋችሁ እንዲሁም በድጋሚ ማየት ለምትፈልጉ ሁሉ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉት እንጋብዛችኋለን። ከቀጣይ የአርትስ ቲቪ ዝግጅቶች ጋር አብራችሁ እንድትቆዩ እንዲሁ በድጋሚ እንጋብዛለን። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሐሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድርግ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።